የቦታውን ዝና እንደሰማሁት ከሆነ በጣም ያባባል። እኔ እንኳን የመጣሁት ለመዝናናት ሳይሆን ለስራ ነው። የሚከተሉት ክሶች ተመስርቶባቸው ሞታለች። አልቆልናል። አንድ ባንድ እየሞት ነው። አሻንጉሊቶቹ በእኛ እንደተወከሉ ሁሉ ገዳያችን ከመካከላችን ባለው ተወክሏል ማለት ነው። አሁን ሁሉም ነገር በግልጽ ታወቀ። ማድረጋችን ሊጸጥታን አይገባ። ሲኦል ከዚህ ከፋል ብዬ አስቤ አላውቅም። ሁላችንም ኮሜጃችን እዛው ነው። ያጣው ወቀብን ወንጀል አንይማር ወፈን ሞት ሞት